የእግዚአብሔርን ቅዱስ ቃል አብረን በጋራ እንከፋፈላለን መጽሐፍ ቅዱስ የያዝን ሰዎች በማርቆስ ወንጌል ምዕራፍ 13 እናወጣና ባለፈው ሳምንት ከአገልጋዮች ጋር በእኔ ቢሮ በነበረን ጸሎት ጊዜ አንብበን ጸልየንበታል ዛሬ እናነበውና አላማውን አላማን ማወቅ በሚል ርዕስ በጣም የተወሰኑ ነጥቦችን ወሳኝ የሆኑ ነጥቦችን እሰጣቸዋለሁ ሰዎች ወደ እግዚአብሔር ቤት ከመጡ በኋላ ኢየሱስ ክርስቶስን የህይወታቸው ጌታና ዳኝ አድርገው ከተቀበሉ በኋላ ወይ ከቅዱሳን ጋር ህብረት ካደረጉ በኋላ አብረው ሲኖሩ የሚጠፋ ነገር አለ ያ የሚጠፋው ነገር ምንድን ነው ከተባለ አላማውን ለምን አላማ እንደተሰበሰብን ለምን አላማ እንደመጣን ይጠፋብናል ስለዚህ አላማው ሲጠፋ የእግዚአብሔር አላማ ላልሆነ ጉዳይ ሰዎች አብረው የመሆናቸው ግዴታ ውስጥ ይወድቃሉ ወይ የዘር ፖለቲካ ይጀመራል ወይ የሆነ የንትን ኮሚቴ ይጀመራል በጣም የተለያዩ አላማዎች መራመድ ይጀምራሉ የዛን ጊዜ ጌታ ኢየሱስ ክርስቶስ ወደዚህ ምድር መቶ? ከሞተበት ሀሳብ ፕሮግራም ፕላን ውጭ የመሆን እድል ውስጥ እንወድቃል ስለዚህ ሁል ጊዜ የመጣንበትን ወይም የዳንበትን ወይ የተጠራንበት ዓላማ ወሳይ ነው ለምንድን ነው ለዚህ ነው ሐዋርያ ጳውሎስ ለኤፌሶን ሰዎችም ሲጽፍላቸው ጌታን ተቀብላችሁ ከቅዱሳን ጋር ብረት ማረጋችሁ በጣም ጥሩ ነው አንድ 15 በጣም ደስ ብሎኛል መምጣታችሁ ግን ደግሞ አይናችሁ መከፈት አለበት ጸልይላችኋለዋል የጥበብና የመገለጥ መንፈስ እንዲሰጣችሁ እጸልያለሁ ለምንላችኋለሁ አይናችሁ እንዲከፈት ለምን እንደተጠራችሁ እንድታውቁ ምን እንደሚጠብቃችሁ እንድታውቁ እናንተ ውስጥ ያለው ኃይል ምን አይነት ኃይል እንደሆነ እንድታውቁ የቤተ ክርስቲያን ራስ ማንና ምን እንደሆነ እንድታውቁ እጸልይላችኋለሁ ብሎ ይናገራል ስለዚህ አላማው ከጠፋብን በቃ ቤቷን ይሄ ስፍራውን የሚተውሰው እንሆናለን ቤቱን ጥሎ እንደሚበርወፍ ነው ተንከራታች ነው ምንሆነው ስለዚህ ለምንድን ነው ጌታ የጠራን ለምንድን ነው ቅዱሳ ብረት ውስጥ የመጣ ነው ለምንድ ነው ቤተክርስቲያን በጸሎት ቤት የታቀፍ ነው ለምንድን ነው አብረን ምንሆነው? ምክንያቱ ምንድን ነው እሱን ማወቅ በጣም ጥሩ ስለዚህ ዛሬ አላማን ማወቅ በሚል ርዕስ በጣም የተወሰኑ ነጥቦች ነው የምናገረው መጽሐፍ ቅዱስ የያዛችሁ ሰዎች ማርቆስ 3 13-14 ቁጥርን አንድ ብቤላችሁ ቶሎ ቶሎ ብዬ የተወሰኑ ነጥቦችን የምትጽፉ ሰዎች ብትጽፉ በጣም ደስ ይለኛል ጻፉ ወደ ተራራም ወጣ ራሱም የወደዳቸውን ወደ እርሱ ጠራቸው ጠራቸው ወደ እርሱም ሄዱ ጌታ ይጠራል እስቲ ጌታ ጠርቶት የመጣሰው ተጥሪ ያለኝ ምን የተጠራ እጅ ከፈርኩት እንደ ትልቃቱ ግድ ይላቹ ለምን እሱን ነው እያልኩ ያለሁት ጠራ ለምንድን የጠራቸው ኢየሱስ ጸልየ ኢየሱስ ተራራ ወጣ ጠራ ምክንያቱ ደግሞ ሲናገር ቁጥራንድ እንዲህም ጠራ ከዛ ወደ እርሱም ሄዱ ከእርሱም ጋር እንዲኖሩና ይል የመጀመሪያው የጥሪው አላማን ይነግረናል ከእርሱ ጋር እንዲኖሩና የሚቀድመው ነገር ሰው ከተጠራ በኋላ የእግዚአብሔር አላማ ወደ ጌታ ቤት ከመጣም በኋላ ወደ ወንጌሉ ከመጣም በኋላ ይሄ ጥሪ ከደረሰን በኋላ ድምፁን ከሰማን በኋላ የመስቀሉን ጩኸት ከሰማን በኋላ ኢየሱስ ክርስቶስ ከበራልን በኋላ ምንድነው የተፈለገ የተፈለግ ነው ሲባል ከእርሱ ጋር እንድንኖር ነው ከርሱ ጋር የጠራበትን ምክንያት ከእርሱ ጋር እንዲኖሩ ከኖሩ በኋላ እንደዚህ ላቸዋል ለመስበክ የኖሩ ናቸው የሚሰብኩት ጠራቸው ከእርሱ ጋር እንዲኖሩ ካልኖሩ ኖሩ መስበካ ምን ይሰብካሉ ካልኖሩ ምን ያውቃሉ ካልኖሩ ከዛ እንዲሰብኩ እንዲሰብኩ ሊቼንሳ ፈቃድ ያላቸው ሰዎች የሚኖሩ ሰዎች ናቸው ጋር እንዲኖሩ ከዛ ደግሞ እንዲሰብኩ እንዲልካቸው ድዌዎችን እንዲፈውሱ ከዛ በኋላ ፈውሱ ፈውሱ ራሱ ያለው አብሮ ከመኖር በኋላ ነው ከሱ ውጭ ፈውስ አለው ያው አለ ማቴዎስ 21 የሚነግረን እሱ ነው ከርሱ ጋር ሳይኖሩ ፈውስ ሊኖር ይችላል የስሙ ኃይል የማይሰራው ነገር የለም ሰዎች ለማላገጥ ቀልድ ለቀልድ ድራማ ሲሰሩ አጋንንት የወደቀባቸው መድረኮች ብዙ ናቸው የሚገርም ነው ከእርሱ ጋር ከኖሩ በኋላ ነው ስብከት ከሱ ጋር ከኖሩ በኋላ ነው ፈውሱ አጋንንት ማስወጣቱ የሚንካቸው ከዛ በኋላ ከኖሩ በኋላ ነው እንዲልካቸው ለመስበክ እንዲልካቸው ድዊዎችን ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ ስምዖን ጴጥሮስ እያለ ይቀጥራል ከዛ በኋላ ስለዚህ እግዚአብሔር አላማ ምንድነው ካላችሁ ጥሪያችሁን ማወቅ አለባችሁ ቅዱሳን የእግዚአብሔር ቤተሰቦች በተለያየ ስፍራ በዚህም በቪዲዮ መልክቱን የምትሰሙ እዚህም ያላችሁ ሴቶችና ወንዶች በእግዚአብሔር ቤት የከረምን እንደገና ምንግዳ የሆንን ሰዎች የእግዚአብሔር ፕሮግራም እናንተን ወደ እሱ አንድ ነው ከእርሱ ጋር እንድትኖሩ እሱ ማን ነው እሱ አልፋና ኦሜጋ የሆነ እሱ ማን ነው ጌታ መድኃኒት ኢየሱስ ክርስቶስ የእግዚአብሔር ልጅ የጠራቸው ለምድ ነው አብረውት እንዲሆኑ እንዲኖሩ ከእርሱ ጋር ለኑሮ ነው የተጠራችሁት ከእርሱ ጋር ስንኖር ምናገኛለ በጣም ብዙ ነገር እናገኛለን። ከሱ ስንኖር የሚፈጠር ነገር አለው በጣም ብዙ ነገር ይፈጠራል እንኳን ከጌታ ጋር ኖረን አይደለም ከተለያዩ ሰዎች ጋር አንድ አመት አብረን ብንኖር የሚፈጠር ብዙ ነገር አለ ከማናውቃቸው የሰሜንና የደቡብን ሰው አንድ ወር አንድ ቤት ብታስቀምጧቸው አንዱ የአንዱን ነገር ይወስድ አብሮ መኖር ብዙ ነገር ያወራርሳል ጌታ እንዲኖሩ የኖሩትን ሰዎች ናቸው ሰብስቧቸው አስተምሮ እንደገና ደግሞ ስልጣን እየሰጠ ሚልካቸው ስለዚህ ከአገልግሎት ይቀድማል ምን በሉልኝ መኖር ከስብከት ይቀድማል መኖር የተለያየ ነገር መንፈሳዊ ነገር ከማድረግ ይቀድማል ምን መኖር ከእርሱ ጋር መኖር ከእርሱ ጋር የጠራቸው ከእርሱ ጋር እንዲኖሩ ነው ይለናል ከእርሱ ጋር ስንኖር የእሱን ስራ ብቻ አይደለም የእሱን ስራ አደራረጉን ብቻ አይደለም ፈውሱን ብቻ አይደለም ታምራቱን ብቻ አይደለም ማንነቱንም እናውቃል አብረን ስንኖር እሱ ማን እንደሆነ እናውቃለን ማን መሆኑን የማወቅ እድላለን አንዳንድ ጊዜ የሚያደርጋቸው ነገሮች ላይ ብቻ ፎከስ እናደርግ ፈውሱ ላይ ታምራቱ ላይ የሆን ነገሩ ላይ የሚያደርጋቸው መንፈሳዊ አክቲቪቲዎች ላይ ብቻ ትፎከስ እናደርግ እሱ ማን መሆኑን አናውቅ በእነዚ የመጀመሪያዎቹ አብረውት ጠርቷቸው እንኳን አብረው እየኖሩ አልገባቸውም ነበር እነሱ የሚያደርገውን ነገር ብቻ ነው የሚያውቁትና ማንነቱን አላውቁም ባለፈው ሳምንት መሰለኛ አንስቸዋለሁ ማርቆስ አ3ት ላሄዳችሁ ስትመለከቱ ወደ ማዶንሻ ገር ብሏቸው ታምር ሲሰራ በበኋላ የተራምዶ ተራምዶ የሆነ ነገር ሲያደርግ ንፋሱና ወጀቡን እንጂ ቀስቅሰው ዝምና ጸጥ ሲያሰ ማን ነው አሉ ማን አሉ አብሯቸው ጌታችን ብለውት አለኮ ስራ ፈተውለት አለኮ አብረው ለመኖር ወርወተው ግን ማንነቱን አውቁም ከርሱ ጋር ስንኖር ታምራት አይደለም እናውቀው እሱን እናውቀዋል ያለንን እናውቀዋል ማን አሉ ንፋሱም ወጀቡ የሚታዘዙለት ማን አሉ ተጠርተዋል አብረውትን ያሉት ግን ማንነቱን አያውቁ ወገኖቼ ከእርሱ ጋር ስንኖር ማንነቱን እናውቃለን ማንነቱን ስናውቅ ደግሞ በህይወታችን ውስጥ የሚመጣ እና ወጀብ በህይወታችን ላይ የተለየ ነገር ማምጣት አይችልም ለምን እሱ ከንፋስ በላይ ነዋ እሱ ከወጀብ በላይ ነው እሱ ከፍጥረት በላይ ነዋ ከተፈጠሩ ነገሮች ሁሉ በላይ ነዋ ኢየሱስ የጌቶች ሁሉ ጌታ ነው አብረነው ስንኖር ማንነቱን እናውቃለን አብረነው ስንኖር ቅኝታችን አምሮአችን አስተሰባችን በእርሱ እየተቃኘ ይመጣል አንተ ይሄ ንግግር የእንትና ነው ከእንትና ጋር አብረ ውሃል ጀመርክ እንዴ እንደሚባለው ማለት ለዚህ ነው ጳውሎስ ጳውሎስ በፊልፕስ 2:25 ላይ ሲናገር ምንድነው በክርስቶስ ኢየሱስ ዘንድ የነበረ ሐሳብ በእናንተ ዘንድ ይሁን ይላል አብረን ስንኖር ሐሳቡ ይጋባብናል የጌታ ሐሳብ ይጋባብናል እንደሱ ነው የሚለው በክርስቶስ ኢየሱስ ዘንድ የነበረ ሐሳብ በእናንተ ዘንድ ይሁን ይላል ሀሳባችን የሚቀይረው ራሱ አብረን ስንኖር ከቸርች ቸርች ስንዞር አይደለም አብረንም ሐሳሳባችን የሚቀይረው የተለየ ምንም መንፈሳዊ አክቲቪቲ አብረን ስንኖር አብረነው ስንንሆን ጠዋት ማታ ከሰዓት አብረነው ስንሆን ሀሳቡ ይገባል ሐሳቡ በጣም ብዙዎቻችን የብዙ ሰዎች ሀሳብ ገብቶናል ገብቶናል የፖለቲካው አካሄድ ገብቶናል የሰዎች አካሄድ ገብቶናል የአንዳንድ ሰዎች በጣም ብዙ ነገር ገብ የጌታ ሀሳብ ግን አልገባንም ብዙዎቻ ምክንያቱ ሲባል አብረ ነው አንኖ ነው አብረ ነው ስንኖር ሐሳቡ ይገባል ጳውሎስ ስለዚህ ነው ከክርስቶስ ኢየሱስ ጋር በመኖሩ ምክንያት ልክ መንገዱን ዩተርን አድርጎ ደማስቆ ላይ ሀሳቡን ከቀየረ በኋላ ከሱ ጋር ሲሄድ መጨረሻ ምን አለ የኔ የኔ ሐሳብ በክርስቶስ ኢየሱስ ዘንድ የነበረ ሀሳብ በእኔም ዘንድ አለ እኔ ኢየሱስን እንደመስል እኔን መስሉ ብሎ ኮስተር ብሎ በድፍረት እኔ ጋር ያለው ሀሳብ እሱ ነው ስለዚህ እናንተም ጋር እንዲኖር ቢፈልጉ ሀሳብ በክርስቶስ ኢየሱስ ዘንድ የነበረው ሀሳብ ነው ብሎ ተናገር ሀሳባችሁ እንዴት ሮሜ ላይ ጻፎ ይሄን ነው 12ኛው የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ምን እንደሆነ ፈትናችሁ ታውቁ ዘንድ በአይምሯችሁ መታደስ ተለውጥ ጌታ ቤት ከመጣችሁ በኋላ መታደስ ያለበት አምሮ ምን ማለት ነው እሱ ማለት ሃሳባችን ይቀየራል ቅኝታችን የኛ ይፈርስና የጌታ ሀሳብ የኛ ይሆናል ማለት ስለዚህ አብረነው ስንኖር ነው ሐሳቡን የምንረዳው? ረዳው የጌታ ነው ምንድነው እኛን እየሰበሰበ ማበልጸግ ነው በተለያዩ ነገሮች እኛን የሆነ የሆን ነገር እየወረወረልን ማስደመም ነው አንዱ በአንዱ ላይ ተነስቶ እኔ እግዚአብሔር ባረከኝ እንዲንልባባል ነው ይህንን ቁማር ሊያጫውት ነው ኢየሱስ መስቀል ላይ ሞተው አብረነው ስንኖር ሀሳቡ ይገባል ሀሳቡ ሲገባን ደግሞ ጨርቄን ማቄን አንልም ሂዱ እኔ በጣም ሲደክመኝ የማነበው መጽሐፍ ቅዱስ ክፍል ልምከራችሁ ሂዱና ብራያን 11ና በጣም ሲሰለቸኝ ሲደክመኝ ሲታክተኝ እነዛን ሰዎች ነው ማየው ሐሳቡ የገባቸው የጌታ ነገር የገባቸው ሰዎች ሁሉን እያጡ የተከተሉ ሰዎች በመጋዝ የተሰነጠቁ ሰዎች በሰይፍ ስለት የታረዱ ሰዎች ዓለም አልተገባቻቸውም ነበርና ምን አይነት ወንጌል የደረሳቸው እንደ ደመና በዙሪያችን አሉልን ብሎ የነገረን ወዴት እንደሚሄዱ ሳያውቁ የወጡ ሰዎች እግዚአብሔር የሠራትን መሠረቷን እግዚአብሔር የሰራትን ከተማ እያሰቡ የወጡ ሰዎች ሐሳቡ የገባቸው ሰዎች በዚህ ምድር ስበት ሳይያዙ ልቅቀኝ ብለው መንጭቀው አለምን የወጡ ታላላቅ ሰዎች ያ የተገባውን የተስፋ ቃል ሳያገኙት ተሳልመውት የሞቱ አምኖ የሞቱ አምኖ መሞት የሚባል አለ ክርስትና ውስጥ አምኖ መውረስ አደለ አምኛ ወርስ አለ አምነ ሳትወርስ መሞት የሚባል አለ ሂድና የው ከእሱ ጋር ስንኖር ከእሱ ጋር ስንኖር ከመሬት ስበት እንለቃለን ሀሳቡ ይገባናል በክርስቶስ ኢየሱስ ዘንድ የነበረው ሀሳብ በእናንተ ዘንድ ይሁን አለ ጳውሎስ ፊልጵሶስ ሁለት አምስት ምንድን ነው ኢየሱስ ዘንድ የነበረው ሀሳብ አብረነው እንኑር እስቲ ለጥቂት ደቅ አብረነው እንሁን እስቲ እሱ ዘንድ የነበረው ሀሳብ ምንድን ነው እሱ ከድንግል ማርያም የተወለደው እዛ በረት ውስጥ የተወለደው መስቀል ላይ እስከ ሞተበት ጊዜ ድረስ ሰላሳ ዓመት መሬ ላይ የኖረ ሰው እንዴት ነበር የኖረው ሁለት ሀሳብ ነው ኢየሱስ ጋር የነበረው ሀሳብ አንደኛ ሙሉ ለሙሉ ራሱን ለእግዚአብሔር ፈቃድ ማስገዛት ለመኖር አይደለም እግዚአብሔር ለፈለገው ጉዳይ በፈለገው ጊዜ የሚያገኘው ልጅ ነበር ኢየሱስ እግዚአብሔር የፈለገውን ነገር ለማድረግ በፈለገው ጊዜ በፈለገው ሰዓት በፈለገው ቦታ ላይ የሚገኝለት ልጅ ነበር የአባቴን ፈቃድ ላደርግን የመጣሁት እያለ ከራሱ ፈቃድ ወጥቶ የአባቱን ፈቃድ ለማድረግ የቆመ ልጅ ነበር ኢየሱስ ይሄ ነው እናንተ ጋ የሆነ የተባለ ሁለተኛ ኢየሱስ ጋር የነበረው ሐሳብ ለሰዎች ጥቅም መኖር ተመልከቱ አንድ ቦታ ላይ ኢየሱስ ለራሱ ሲኖር አታዩት ለሌሎች ሰዎች ጥቅም ነበር ኢየሱስ የኖር በሁለት ጉዳይ ነው ኢየሱስ የነበረው እስከ መስቀል ሞት ድረስ እየሱስ ብታዩት አንድም እሱ የራሱ ነገር ውስጥ አታገኙት የአባቱ ፈቃድን እያደረገ አለ ደሞ ለሰዎች ጥቅም እየኖረ ለሰዎች ነፃነት እየኖረ ለሰዎች ፈውስ እየኖረ ለሰዎች ሞት መከራ እየተቀበለ ነው ይኖረው ይሄ ሐሳብ ነው አላማው ነው እኮ የተጠራችሁት ለዚህ ከእንግዲህ በኋላ ለሞተውና ለተነሳው እንጂ በቀረልን ዘመን ለራሳችን እንዳንኖር ስለ ሁሉ ሞተ ይላል አሳቡ ይሄ አላማው ይሄ አብረነው ስንኖር ምንድነው ትሩፋቱ ምንድነው እናገኘው ካላችሁ ሐሳቡ እናገኘው አብሮ የመኖር ሚስጥር ነው እሱ አብረን ካልኖርን የሱን ሀሳብ አናገኘውም አብረንን እያለን ሐሳባችን ለማስፈጸም የምናሳድደው ጌታ ይሆንብናል የእኛም ፕሮፖዛል ይዘን እየመጣ ፈርምበት ምንል ሰዎች ነው ምን እመኑኝ የብዙ ሰዎች ችግር እዚህ ጋር ነው ያለው ጌታ ቤት የመጡት ሐሳባቸውን ለማስፈጸም ነው የያዟቸውን አጀንዳዎች እውን ለማድረግ ነው ህልማቸውን እውን ለማድረግ ነው የእግዚአብሔር ቤት የምንኖረው ህልማችንን እውን ልናደርግ አይደለም ሐሳቡን ፈቃዱን በህይወታችን ለማከናወን ነው ያሰበብን ነገር ምንድን ነው እሱ ማግኘት ነው ከዛ በኋላ እሱ መፈጸም ነው ሌላ የለው ጎደለ ሞላ እንዳትጫወት የእግዚአብሔር ሐሳብ ይሄን አመለካከታችን ሊቀይረው አብረን የምንኖረው አብረን ስንኖር አመለካከታችን ይቀየራል ሀሳባችን ይቀየራል አመለካከታችን ይቀየራል በጉዳዮች ላይ የምንወስዳቸው እርጃዎች ይቀየራል አብረንመኖር ለምሳሌ ለምሳሌለአአተኞች ማዘን የሰዎች የመዳን ጉዳይ የሚያስጨንቀን ሰዎች ምንሆነብረው አብረነው ስንሆን ነው አብረነው ስንሆን የሰዎች የዘላለም ጉዳይ ያስጨንቀናል የአንድ ምስኪን ጉዳይ ያስጨንቀናል አብረ ስንኖር ለዚህ ጉዳይ በጣም የተሰጠንነው ምንሆነ የተሰጠበአጢአተኞች ላይ በጣም ስትፈርዱ በሰዎች ላይ በጣም ትልልቅ ነገር ጀጅ ስታደርጉ ካገኛችሁ እሱ የአብሮ መኖር ውጤት አብረን ስንኖር ራየን እንላበሳለን እኛስ የክርስቶስ ልብ አለን አለ ጳውሎስ አብሮ የመኖር ምስጢር ነው እሱ እቺ ናት እጅ ከፍንጅ ተይዛለች ሙሴ ያለው ግደሏት ነው አለ ይዘው ለት መ አብረው ስትሆን ከእሱ ጋር የእሱ ልብ ነው ያንተ ልብ የሚሆነ እሱ የሚያስበው ነው የምታስበው ኢየሱስ ክርስቶስ ጋር አብሮ መኖር አብረው እንዲኖሩ ከዛ እንዲያገለግሉት አሁን አገልግሎቱ ውጤታማ እንዲሆን ከተፈለገ አብሮ መኖር ይቀድማል አብረ ነው መዋል አለብን አብረነው ጊዜ መውሰድ አለብን አብረነው ነው ማሰብ አለብን ምንድነው በዚህ ጉዳይ ላይ ፍቃድህ መጠየቅ አለብን በሚመስ በመሰለኝና በደሳለኝ የሚከየር ነገር የለም አብረነው ነው ሀሳቡን እናገኛለን የሱ የልብ ትርታ ይገባናል ኢየሱስ ከእናንተ መካከል አጥያት የሌለበት ብሎ ሰዎች ወደ ራሳቸው እንዲያዩ አድርጎ ሰዎች ራሳቸውን መጀመሪያ እንዲያድነው አድርጎ በችግር ውስጥ ያለችን ሴት ነጻ የሚያወጣ ነው ኢየሱስ አብረነው ስንሆን ልባችን ለኃጢያተኞች ሩህ ነው የሚሆነው ጨካኛ እንሆንም አንሆንም ምራሄ ተሞላን እንሆናለን በክርስቶስ ኢየሱስ ዘንድ የነበረው ሐሳብ ይሄ አብረነው ስንሆን አሳሰባችን አካሄዳችን ይቀየራል። በኃጢአት ላይ አቅም ያጣችሁ ሰዎች አላችሁ ጉልበት ያጣችሁ ሰዎች አላችሁ አብራችሁ ነ ከእሱ ጋር አትቸገሩ በኃጢአት ላይ ሀይል የምታገኙት ጉልበት የምታገኙት ተጽዕኖ መፍጠር የምትችሉት በችግር ላይ የበላይ መሆን የምትችሉት በሚገጥማችሁ ቻለንጆች ላይ መንሳፈፍን የምትችሉት የሚገጥሟችሁ ማዕበሎች የምትቀዝቡባቸውን ጉልበት የምታገኙት አብራችሁ ስትሆኑ የተለየ ድምፅ ማውጣት የምትችሉት የተለየ ቃል ማውጣት የምትችሉት አብራችሁ ስትሆኑ አብራችሁ ስትሆኑ ከአለም የተለየ ነገር እናንተ ጋር አብራችሁ ስትሆኑ ከብዙሃኑ ተለያላችሁ አብሮ የመኖር ሚስጠር ነው እሱ የተለየ አይደለም የተለየ ምንም ነገር የለም ከጌታ ጋር የሚውሉ ሰዎች ያስታውቃሉ አስተሳሰባቸው ያስታውቃል ቀናዎች ናቸው ሩናቸው ናቸው ይቅር ብለው አይጨርሱም ትግስታቸው ጥግ ድረስ ነው ምረታቸው ጥግ ድረስ ነው ፍቅራቸው ጥግ ድረስ ነው ማንም የሚያስቆማቸው ኃይል የለም ለምን ካላቸው አብረው ነው ያሉት ለጌታ የሚሳነው ነገር የለም እነሱም ጋር ችግር የለም የሚሳናቸው የለም በምንም ነገር ውስጥ ማለፍ ይችላሉ አብሮ የመኖር ሚስጥር አብረው እንዲኖሩ ከዛ እንዲያገለግሉ ለስብከት አጋንንት ከዛ በኋላ ነው የሚቀጥለው ምንም አይነት አገልግሎት ለመስጠት ከማሰባችሁ በፊት አብራችሁ ስለመኖራችሁ እርግጠኛ ሁን ምክንያቱም የምትወክሉት እሱን ስለሆን አብሮ መኖር አስተሳሰባችንን ይቀይራል ውሳኔያችንን ይቀይራል ንግግራችንን ይቀይራል አላማችን ይቀየራል አብረን ስንኖር አላማችን ምንድን ነው አላማ ምንድን ነው እግዚአብሔር ቤት የመኖርህ ዓላማ ምንድን ነው አላማን አውቀኋለሁ ምንድን ነው አላማችሁ ምንድን ነው አላማ ምንድነው አላማችን አላማችን የምንኖርበት ምክንያት ምንድን ነው ለምን የተጠራ ነው? ለምን እንደው እግዚአብሔር ቤት የምንኖረው ኖሩ መጽሐፍ ቅዱስ እዚህ እዚህ ጋር ቆምኩት የእግዚአብሔር ዓላማ ምንድን ነው እንደው ምን አመልከው ለምን እንደው በተክርስቲያን ምን እሱን ጠይቁና አገኙት አላማው ሀሳቡን በእኛ ይፈጸም አላማው በእኛ ህይወት ላይ ኢየሱስ እንዲታይ አላማው በእኛ ልብ ሰዎች ይቅር እንዲባሉ ነው በእኛ እጅ ሰዎች እንዲነሱ ነው እግዚአብሔር በእኛ አይን ሰዎችን እንዲያይ ነው ለዚህ ነው ጳውሎስ ተቀበለውና አላማው ገባው የእሱን ዓላማ ይዞ ይሮጥ ነበረ መጣበት ዩተርን አደረገ ሞተለት ሞተለት ለአላማው ለመሞት ሬድ ሁኑ አላማው ሲገባችሁ ለዓላማው የሚሆነ አቅምና ጉልበት ይዛላችሁ የእግዚአብሔር ዓላማ ጠርቶን ከትቢያን ስትሆን ከየስርቻ አውጥቶን እኛን ባለጠጋ ማድረግ አደለም እኛን ኩሊ ማድረግ አደለም የኮተት ባለቤት ማድረግ አደለም የእግዚአብሔር ዓላማ እኛ ምክንያቱም እግዚአብሔር ቤት ከመጣህና ከዳንክ በኋላ ከመጠጥ ቤት ከመጣ ከጫት ቤት ከመጣ በኋላ ወጪ ትቀንሳለ ሳትወድ በግድ ፍራንክ እጅ ይኖርሃል የምታወጣቸው ወጪዎች ስለሚቀንሱልህ ብዙ ነገር የማግኘት እድል አለ ለዛ አደለም አላማ ወይ አደለም አደለም የእግዚአብሔር ዓላማ እንድትሞቱለት ነው ፈቃዱን አውቃችሁ እንድትሞቱለት ለሱ ዓላማ ራሳችሁ እንድትሰጡት እግዚአብሔር ማስተዋልን ይስጠን ስለዚህ በእያንዳንዱ ነገር ላይ አነጋገራችን ቢሆን አስተካሄዳችን ቢሆን እንደ ቃሉ እንዲሆን አላማው ይሄ ያዕቆብ የነገረን አንድ ሀያ ሁለት ላይ ቃሉን የምታደርጉሁን እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁን ስለዚህ የእግዚአብሔር አላማ ለምንድን ነው ካላችሁ የእሱ ማንነት በኛ ላይ ተጋብቶ አንጸባርቀ እንድኖር አላማው ይሄ አላማው ልጁን በእኛ ሁኔታ መግለጥ የእግዚአብሔር አላማ ይሄ እግዚአብሔር ዓላማ ወንድ ላጤን እየመጣ መዳር ሴተ ላጤን መጥቶ ድሮ የልጆች እናት የልጆች አባት ማድረግ አይደለም እሱ እግረ መንገድ የተፈጸመ ነገር የእግዚአብሔር ዓላማ እያመጣን እያንዳንዳችንን ከባባድ ወፋ ፍራምን ቅባት ነው ላይ ላይ ያለው አጋንንት እያስወጣ እንድኖር አይደለም እግረ መንገድ አጋንንት ይወጣ እግረ መንገድ ድጉ ይፈወሰ የእግዚአብሔር ዓላማ ሰዎችን በዚህ ምድር ላይ የመጣበት አላማ የጠራን አላማው ኢየሱስ ወደዚህ ምድር የመጣበት ዓላማ ራሱ አጋንንት ለማስወጣት አይደለም አይደለም እግረ ያስወጣው ምክንያቱም ሲመጣ ሰዎችን ሁሉ አልፈወሰም ሁሉንም አይፈውስ ኢየሱስ ወደዚህ ምድር የመጣበት አላማ እሱ አይደል ከድቅድቅ ጨለማ ወደሚደነቀው ብርሃን እንዲመጡ መስቀል ላይ ለመሞት ነው የመጣው አላማው ይሄን አላማው የእግዚአብሔርን ፍቃድ በእጁ ማከናወን መግቢያ ላይ አነበብኩላችሁ የእግዚአብሔር ፍቃድ በእጁ ይከናወን ነበር ይለ የእግዚአብሔር አላማ ነው ወቁት አላማው አብራችሁ እንድትኖሩ ይፈልጋል አብሬው ነው ወይም ኖረው በሉና ጠይቁ አብረን ስንኖር ምን ይፈጠራል ካላችሁ አብረን ስንኖር የእግዚአብሔር ቃል ይገለጣል ከጌታ ጋር አብረን መኖር ስንጀምር አብረን ስንኖር ራእይ ይገለጣል አብረን ስንኖር ቀን በቀን የእግዚአብሔር ሀሳብ በህይወታችን መከናውን ይጀምራል አብረን ስንኖር እግዚአብሔር ከኛ ጋር መሆኑን አለም ያቃል አብረን ስንኖር ሰዎች ከእግዚአብሔር ጋር መሆናችንን ያውቃሉ ሳናወራ ብዙ ያውቃሉ የማን መሆናችን ይታወቃል አብረን በመኖራችን ብቻ አብረን ስንኖር መጽሐፍ እንደሚናገር ሳሙኤል አንደያ ሳሙኤል 3:19 ከእግዚአብሔር ጋር አብሮ ከመሆኑ የተነሳ የእግዚአብሔር ቃል ይገለጥ ነበር ራይ ብርቅ ነበር ራእዩ መጣ ሳሙኤል አደግ እናድጋለን በነገር ሁሉ ነው እናድግ እድገታችን ይታያል ምንድንነው እሱ ሚስጥር ካላችሁ አብሮ መኖር ጌታን የማገልገል ናፍቆት ያላችሁ ሰዎች አላችሁ በድል መጨረስ ተፈልጋላችሁ የላችሁም እንዲ ጆሮአችሁን ልባችሁንም ዛሬ ስጡኝ ትፈልጋላችሁ ፍጻሜያችሁ እንዲያመር ትፈልጋላችሁ አብራችሁ ኑሩ በአተለይነታችሁ ይቀንስ ግድ የላችሁ ሩጫውን ቀንሱትና አብራችሁ ትኖሩ አብራችሁ ስትኖሩ ሲሮጥ ትሮጣላችሁ ሲቆም ትቆማላችሁ ሁኔታ የሚያሯሩጣችሁ አትሆኑ ከእግዚአብሔር ጋር ዱካውን እየተከተላችሁ መሄድ ትጀምራላችሁ አብረነው እንድንሆር ነው ይፈልግ ለዚህ ነው እና አላዛር ቤት ኢየሱስ ክርስቶስ እንግድነት መጥቶ ታስታውሳላችሁ እንግድነት መጥቶ ገባ ቤታቸው በጣም የወደው የወደው የነበረው አላዛር የነበረበት ማርታና ማርያም ወላጆቻቸው ይኑሩ አይኑሩ የተጻፈ ነገር የለም ብቻ እዛ ቤተሰብ እየመጣ የመጣ ኢየሱስ ያመሽ ነበር ይውል ነበረ ድንገት መጥቶ አንድ አንድ ቀን መጥቶ ገባ ሲገባ ማርታ ላጥ ብላ ገባች ይላል መጽሐፍ ገባችና የሚያስፈልገው ተፍ ተፍ እሱ ለማስደሰት የሚያስፈልገው ለማቅረብ ደፋቀና ትላለች ታንኳኳለች ኪችን ገብት ማርያም ማርያም ደግሞ በእግሩ ስር መታ ዝርፍጥ ብላ ቁጭ ብላ አፋፉን ታየው ነበር የሚያወራውን ትሰማው ነበር ማርታ ባከነች ደከማት ስልችታላት ስታየቷት መጣም እሷ ዛ ቁጭ ብላ ትኮሞ ሚለውን የሚለውን ተሰማለች ጠረኑን ታሸታለች የሚያወራውን ታዳምጠዋለች ጸጥ ብላ እግሩ ስር ነበረች እየተገረመ እያያት ነው ምክንያቱም የሚፈልገው እሱ ይሄንን ነው መደመጥ ነው የሚፈልገው አብሮት ሰው እንዲሆን ነው የሚፈልገው እንጂ ማድ ቤት እንዲሄድ አልነበረም ለዚህ ነው ደከማት መጣችና ጌታ ሆይ እቺ እህቴ ማርያም ለምንድነው ነው ማታግዘኝ እኔ ስደክም ብቻይን እዛ ስንጎዳጎድ ብቻይን ምናምን ብላ ማጉረብ ተመልከቱ አብራችሁ ማትኖሩ ከሆነ የእንጉርጉሮ ባለቤት ናቸው የንጭንጭ ኮምፕሌናም ነገረኛ ትንኩሽት የተቀመጡትን ሄዳችሁ ትነካላችሁ የእናንተ መንከውከውን ከሁን የተቀመጡትን የመውጋት እድል ውስጥ ወድቃላችሁ የሚንከወከው ሰው የማይቀመጥ ሰው የጌታን ሀሳብ አያውቅም ስለማያውቅ የተቀመጠ ሰው ሄዶ ይወጋል ነካቻት ምንም አላረገቻትም እቺ ምናምን አለቻት ጌታ ምን አላት ማርታ ማርታ አንቺ በብዙ ነገር ትጨነቂ ያለሽ ደግሞም ትታወቅ ያለሽ በቃ የማይቀመጥ ሰው አብሮ የማይሆን ሰው ይታወቃል ትጨነቀያለሽ ደግሞ ትታወቂያለሽ ጭንቀት ውስጥ ትገባለሽ ትታወቂያለሽ የሚያስፈልገው እኮ ጥቂት ወይም ስንት ነገር አንድ ነገር እሱንም እህትሽ መርጠዋለች ደግሞም አይወሰድባትም ማለት የውላችሁ የማይወሰድ ነገር ነው ማውራላችሁ አብራችሁ ትኑ ከጌታ ጋር ሁኑ ግድ የላችሁ አብሮ መኖር ምን ያረጋል ያረጋጋል ከጭንቀት ያወጣችኋል ከውከት ያወጣችኋል ከነገረኝነት ያወጣችኋል ከትንኩስትነት ያወጣችኋል የሚንኮከው ሰው ይደክመዋል የሚዞር ሰው ይደክመዋል ሲደክም ታንጎራጉራል ሲደክም ምንም ያላረግህን ሰው ትነካለ ምንም አላር እሷ መርጣ ነው ይህን ያደረገችው የመረጠችው ውጤት ንጭንጭና እንጉርጉሮ ራሷን ማወዳደር ጀመረች አብራችሁ አትሆኑ ከሆነ ትወዳደራላችሁ አብራችሁ ማትኖሩ ከሆነ የውድድር መንፈስ ይመታችኋል በውድድር መንፈስ ስትመቱ ደግሞ ጤነኛ ነገር ካፋችሁ አይወጣ ስትወዳደሩ ትወድቃላችሁ ጌታ የጠራን ለውድድር አይደለም አብረ ነው እንድንኖር እስ አብሬው እንድኖር ተጠርቻ ያለው በሉ አብረን ለመኖር የተጠራ ነው ጌታ ለምን ጠራኝ አብረኸው እንድትኖር ከእሱ ጋር እንድትኖር ከእሱ ጋር ስትኖር ሀሳቡን ታቃለ ፍቃዱን ታቃለ አላማውን ታቃለ ቅድስናውን ታቃለ ፍቃዱ ይገባሃል ሀሳቡ ይገባሃል አለቀ በቃ አገር ሁሉ ይታወቅ ከጌታ ጋር የኖሩ ሰዎች ተረጋግተው ነው የተቀመጡት አለም ረፉ እኔም አምላክ እንደሆንኩ ወቁ የሚሰማኝ ቢኖር ይላል ምሳሌ አንድ ሀያ የሚሰማኝ ቢኖር በእርጋት አይቀመጣል ከመከራ ስጋት ደግሞ ያርፋል ሁላችሁ በዚህ ዘመን በተለይ በዚህ ጨለማ ዘመን በዚህ ነገሮች ሁሉ እየጦሱ ባለበት ዘመን እመኑኝ በሰዓታት ነው ብዙ ነገር እየተቀያየረ ይመጣው እንደ ድሮ እንኳን ወር ሁለት ወር አመት ሁለት ዓመት አይጠብቅም የኑሮ ውድነት በለው የሰዎች ሁኔታ የሰዎች ሀሳብ ነገሮች ፖለቲካ እያንዳንዱ ነገር እንደ ድሮ አይደለም በሰዓትና በደቂቃ እዚህ ቁጭ ብለን ምን እንደተቀየረ እንኳን አታውቁ በጣም ብዙ ነገር ይቀያየራል በዚህ እንደ እስስት በሚቀያየር ዓለም ላይ በጣም ብዙ ፈተና ፊት ለፊታችሁ በሚወጣበት ዓለም ላይ ቁጭ ብላችሁ የሚያዋጣችሁ ከእሱ ጋር መሆን ብቻ ግድ የላችሁ ከእሱ ጋር ጭኑ ከእሱ ጋር ቁሙ ከእሱ ጋር ኑሩ ከእሱ ጋር ሙቱ ትንሳ ያላችሁ አሜን ነው ወይ የሚያስፈልገው ጥቂት ወይም በዚህ ፈተና ጊዜ አዎ በዚህ ጨለማ ጊዜ አዎ በዚህ በጣም ውጥረት በሞላበት ጊዜ አዎ ምንድ የሚያስፈልገው አንድ ነገር ምንድነው እሱ ከጌታ ጋር መሆን ከኢየሱስ ጋር መኖር ከጌታ ጋር መኖር በዝቅታ ከሱ ጋር በከፍታ ከሱ ጋር በባህሩ ላይ ከሱ ጋር በጨለማ ውስጥ ከሱ ጋር በሞጠላ መካከል ቢሄድ ክፉን አልፈራም ለምን አንተ እንዳትፈሩ ከፈለጋችሁ ግድ የላችሁ ጌታ የጠራችሁ አብራችሁ እንድትሆኑ ከእርሱ ጋር እንዲኖሩ ከዛ እንዲሰብኩ ከዛ አጋንት እንዳስወጡ ከዛ እንዲፈውሱ ሰዓት ኖር መስበክ ይቻላል ሳትኖር ኖር አጋንንት ማስወጣት ይቻላል ሳትኖር አገልጋይ መባል ይቻላል ይቻላል ከዛ ማቴዎ ሰባት ላይ ትገናኛላችሁ አላቃችሁ እንዴት እኛ እኮ በስም አአ አላውቃችሁ በቤት እንዲያድርገን አላቃችሁ እኔ ያላቃችሁ ምክንያቱም እኔ ማቀው አብረውኝ የኖሩት የላኳቸውን አቃለሁ አብረውኝ የነበሩትን አቃለሁ አላማዬን የተቀበሉትን አቃለሁ ሐሳቤን የተቀበሉትን አቃለሁ እናንተ በጀማ ከማህበረሰብ ጋር ነው እኔ አላኳችሁ አላቃችሁ የሚባልበት ቀን አለ አብረውት እንዲኖሩ ጠራቸው የተጠራችሁት ይሄ ለዚህ ምናልባት ገና ዛሬ የመጣችሁ ሰዎች ካላችሁ የሆነ ቤተክርስቲያን አባል እንድትሆኑ አይደለም የተፈለጋችሁት ከጌታ ጋር እንድትኖሩ ነው አሜን ከሱ ጋር ከመኖር የሚበልጥ ነገር አለም ላይ አለ በጣም ብዙ ሰው ኮት ከሻውን የሰበቀው አልመጣም ምናምን እናንተ ጋር ያለው የሆነ ጀማ ሄዶ የሚቀላቀል ስለይመስለው ወይ ዘይት የሚጠጣበት ወይ ሶፍት የሚበላበት ወይ የሚሯሯጡበት ወይ የሚገለባበጡበት ወይ በአናት የሚተከሉበት ወይ የሚንደፋደፉበት ህብረት የተጠራ ስለሚመስል አይደለም ከጌታ ጋር እንድትኖሩ አምሯችሁ እንዲታደስ ሀሳቡን እንድታገኙ ፍቃዱ ማድረግ እንድትችሉ ተጠርታቸው እንጸልያለን ጠራቸው አብረውት እንዲኖሩ ና አብረን እንኑር አላማው ይሄ ነው የእግዚአብሔር አላማ አብሬው በመኖሬ የምን አገኘው የእሱ ጠረን ጠረኔ የእሱ ሀሳብ ሀሳቤ የእሱ ፈቃድ ፈቃዴ የእሱ ፍላጎት ፍላጎቴ የእሱ አላማ አላማዬ እንዲሆን እግዚአብሔር እፈልጋለሁ